ከአንድ ከምዕራፍ አንድ ከቁጥር አንድ ጀምሮ እናነባለን እስከ ቁጥር 17 አነባለሁ ክፍሉን። ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ ጳውሎስ በነቢያቱ አፍ በቅዱሳን መጻሕፍት አስቀድሞ ተስፋ ለሰጠው ለእግዚአብሔር ወንጌል ተለየ። ይህም ወንጌል በሥጋና ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው። እርሱም ጌታችን ኢየሱስ ክርስቶስ ነው። እንደገና አልፍ ብዬ አነባለሁኝ። ከቁጥር 13 ጀምሮ ወንድሞች ሆይ በሌሎች አሕዛብ ደግሞ እንደሆነ በእናንተ ፍሬ አገኝ ዘንድ ብዙ ጊዜ ወደ እናንተ ልመጣ እንዳሰብሁ እስከ አሁን ግን እንደ ተከለከልሁ ታውቁ ዘንድ እወዳለሁ። ለግሪክ ሰዎችና ላልተማሩ፣ ለጥበበኞችና ለማያስተውሉም ዕዳ አለብኝ። ስለዚህ በሚቻለኝ መጠን በሮሜ ላላችሁ ለእናንተ ደግሞ ወንጌል ልሰብክ ተዘጋጅቻለሁ። በወንጌል አላፍርምና አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው ለሚያምን ሁሉ የእግዚአብሔር ኃይል ለማዳን ነውና። ስሙ ይባረክ። ሃሌሉያ። ጌታ ስሙ የተባረከ ይሁን። የመልእክት ርዕስ ምንድን ነው? ጳውሎስ እዚህ ጋር ምን ብሏል? በወንጌል ምን አልሆንም ብሏል? አላፍርም። ስለዚህ በወንጌል አንፈር የሚል ርዕስ ነው ያለኝ። በወንጌል አትፈር። Don't ashamed to preach the gospel. አሜን። ሃሌሉያ። ክብር ለኢየሱስ ይሁን። Don't fear to preach the gospel. ወንጌልን ለመስበክ አትፍራ፣ አትሸማቀቅ። የሚያሳፍር ወንጌል የለንም። ክብር ለኢየሱስ ይሁን። ይሄ ወንጌል አያሳፍርም። ስሙ ይባረክ። ሲኒ አላፍርም የምትሉ ክብር ለኢየሱስ ይሁን። በወንጌል ሰው እንኳን ምድራዊ ነገር ለዓለም ነገር ሕይወቱን ይሰጣል፣ ጊዜውን ይሰጣል፣ ራሱን ይሰጣል። እኛ ደግሞ ለወንጌል ራሳችንን ሰጥተናል። ስሙ የተባረከ ይሁን። ጳውሎስ ለወንጌል አላፍርም ያለበትን ነጥቦችን እነግራችኋለሁ። እነዚህ ነጥቦች በጣም ወሳኝ የሆኑ ነጥቦች ናቸው፣ እኛንም የሚጠቅሙ ናቸው። አንደኛው ለወንጌል የማናፍርበት ምክንያት ምንድን ነው? ጳውሎስ እንዳለው ለወንጌል መለየታችን ነው። አሜን። እኔ ለወንጌል ተለይቻለሁ የምትሉ ጳውሎስ እኔ ለወንጌል አላፍርም። የማላፍርበት ምክንያት ለምን ነው የምትሉ? እኔ ለወንጌል ተለይቻለሁ። ሌላ ዓላማ የለኝም። ሌላ ሩጫ የለኝም። ሌላ ሐሳብ የለኝም። በጌታ በኢየሱስም ሌላ ሐሳብ የምታራምዱ ሌላ እቅድ የለኝም። ሌላ አጀንዳ የለኝም። አጀንዳ አንድ ነው። ለዚህ ተለይቻለሁ። ይህን የምናገኘው ቁጥር አንድና ሁለት ላይ ነው የምናገኘው። ሐዋርያው ሊሆን የተጠራ የኢየሱስ ክርስቶስ ባሪያ ጳውሎስ በነቢያቱ አፍ በቅዱሳን መጽሐፍ አስቀድሞ ተስፋ ለሰጠው ለእግዚአብሔር ወንጌል ተለየ ይላል። ትንሽ ያስተናገርኩት ነገር አለ፣ ይቅርታ አድርጉልኝና ስለ ሮሜ መጽሐፍ ትንሽ ነገር ልናገርና ወደዚህ ሀሳብ ልግባ። የሮሜን መጽሐፍ የጻፈው ሐዋርያው ጳውሎስ ነው፣ ሁላችንም እንደምናውቁ። እንደገና ደግሞ ይህ መጽሐፍ የተጻፈው በ57 ዓመተ ምህረት አካባቢ ነው። ጳውሎስ ወደ ስፔን ለመሄድ ሲያስብ በሶስተኛው የወንጌል አገልግሎት ላይ በኢየሩሳሌም ላሉ ለተራቡ ሰዎች ገንዘብ ከተለያዩ ስፍራ ከሰበሰበ በኋላ ያንን ገንዘብ ወደ ኢየሩሳሌም ለመውሰድ እና በኋላ ደግሞ ወደ ስፔን ለመሄድ በሮም በኩል ወደ ስፔን ለመሄድ አቅዶ እያለ ነው ይሄንን መልእክት ለዝግጅት ብሎ ለሮሚያውያን በሮሜ ላሉት ክርስቲያኖች የጻፈው እና ይሄንን የሮሜን መጽሐፍ ስንመለከት
የሮሜ መጽሐፍ እንግዲህ በጣም አስደናቂ መጽሐፍ ነው። በመጽሐፍ በወንጌላት በአዲስ ኪዳን ውስጥ ባሉት መጽሐፍቶች በጣም አስገራምና ከደህንነት ጋር እጅግ ግልጽ የሆነ ትምህርት የሚያስተምረን መጽሐፍ ነው የሮሜ መጽሐፍ። የመጀመሪያ ሉተር ማርቲን ሉተርም ደግሞ ስለ ጽድቅ ሲፈልግ፣ ስለ ቅድስና ሲፈልግ፣ ስለ ደህንነት ሲፈልግ ይሄንን መጽሐፍ ካነበበ በኋላ ነው አይኑ የበራለት። የሮሜ መጽሐፍ አይን ይከፍታል። ስሙ ይባረክ። ለደህንነት አይን ይከፍታል። በዓለም ላይ በጣም ብዙ ሰዎች አሉ ወንጌል ያልገባቸው፣ የደህንነት መንገድ ያልገባቸው፣ የጽድቅ መንገድ ያልገባቸው። የሮሜ መጽሐፍ ግን የጽድቅን መንገድ ፍንትው አድርጎ ያሳያል። ሃሌሉያ። ስለዚህ ሉተር ይሄንን አነበበና መዳን በእምነት ብቻ ነው፣ በኢየሱስ ክርስቶስ በማመን ብቻ ነው። ስለዚህ ነው ሮሜን ጳውሎስ ጻፈውና በስታነቡ ያው ሮሜ እንግዲህ በጣም አስደናቂ መጽሐፍ ነው። ከዚህ በላይ አልሄድም፣ ወደ ስብከቴ ልመለስና ስለዚህ ለወንጌል ጳውሎስ ለወንጌል ለተዘጋጀ ሰው እንደሆነ ሲናገር ምንድን ነው የሚለው? እኔ ለወንጌል ተለይቻለሁ ይላል። I am separated to preach the gospel, Paul said. ተለይቻለሁ። ለምን ተለይቻለሁ? ለምን ለወንጌል። እስቲ የተለያችሁ ዛሬ በዚህ ዘመን ብዙ ሰው እኮ በእግዚአብሔር ቤት ውስጥ እያገለገለ ለወንጌል ተቀርቶ ግን ለወንጌል እየኖረ አይደለም። መናገር ይፈልጋሉ። እያንዳንዳችን በእግዚአብሔር ቤት ውስጥ ያለን አብዛኛው ጊዜያችንን ብንፈትሽ ወንጌል ላይ ነው። ወንጌል እየመሰከርን ነው። ወንጌል እየሰበክን ነው። ላልዳኑት፣ በውጪ ላሉት አብዛኛው ጊዜያችን እያለቀ ያለው ውስጥ ባለው አገልግሎት ነው። ስለዚህ ዛሬ እንድትነቁ ማሳሰብ እፈልጋለሁ። በዓመቱ እቅዳችንስ ስንቶቻችንን ለሰዎች መስክረን ወደ ጌታ ያመጣ ነው? ለዚህ ለተለየንለት ወንጌል መኖር ዛሬ አቅቶናል። በተለያዩ ነገሮች ተጠምደን ነው ያለ ነው። ዛሬ ከዛ ነገር ውስጥ እንውጣ። እኛ ምን ሆነናል? ተለይተናል። ለምን? ለወንጌል። እስቲ እኔ ለወንጌል ተለይቻለሁ በለው። ለወንጌል ምን ሆኛለሁ? ተለይቻለሁ አለ ጳውሎስ። ሌላ ዓላማ የለኝም። ዛሬ ልንገራችሁ፣ በቤተ ክርስቲያን ውስጥ ሆናችሁ ለወንጌል ተጠርታችሁ ሌላ ዓላማ የምታራምዱ ከሆነ ተመለሱ። መንገዱ ያ አይደለም። ተጠርቻለሁ፣ ጸጋ ተሰጥቶኛል፣ የሚኖረው ለዚህ ነው። ስለዚህ ስለ ወንጌል ምን አልሆንም፣ አላፍርም። ሃሌሉያ። ያሳፍራል። ሰዎች ጫት እዚህ ጋር ሸግጠው ይሄዳሉ፣ ከተማ ለከተማ። እኔና እናንተ ይሄንን ወንጌል ይዘን ለመሄድ ያሳፍራል? አያሳፍርም። ያውም ከሚያሳፍር ስፍራ የሚያወጣ ነው። ከውርደት ስፍራ የሚያወጣ ነው። ጨለማን የሚያበራ ነው። ሕይወት የሚሰጥ ነው። ሰላም የሚሰጥ ነው። ይሄ ወንጌል አሜን ነው። ስለዚህ ወንጌል እኖራለሁ በሉ እስቲ። ሁለተኛው ጳውሎስ የሚለን ነገር ስለዚህ ወንጌል አላፍርም ያለበት ነገር ምንድን ነው ብትሉ፣ የወንጌሉ መረዳት ነው። ለዚህ ወንጌል ያለው መረዳት እናንተም የተማራችሁት ይሄንን እውነት ለመረዳት ነው። ይሄ ወንጌል የሚሰበከው በመረዳት ነው፣ በእውቀት ነው። ወንጌል የመሐይሞች ስራ አይደለም። ወንጌል የተማሩ ሰዎችም ስራ ነው። ስለዚህ ጳውሎስ እጅግ የተማረ ሰው ነው። ነገር ግን ስለ ወንጌል ግን ያለው መረዳት በአዲስ ኪዳን ውስጥ ስላለው ቲዮሎጂ ግልጥ አድርጎ መልእክቶች ውስጥ ያስቀመጠው ሐዋርያው ጳውሎስ ከሌሎቹ ይልቅ።
ስለዚህ ወንጌል ሲናገር ከቁጥር 2 ጀምሮ እስከ 4 ድረስ ስለ ወንጌል የተረዳው ጳውሎስ ሲናገር ምን ይላል? በቀድሞ ነቢያት ዘንድ በመጽሐፍ ዘንድ ስለዚህ ወንጌል ስለተለየውለት ወንጌል ተስፋ የተሰጠ ከመነሻው ነው ጳውሎስ የሚጀምረው። ቀጥሎ ደግሞ ምን ይላል? ይህ ወንጌል በስጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ የሆነ ሆኖ ስለተገለጠ ስለ ልጁ ነው። እርሱም ጌታችን ኢየሱስ ክርስቶስ ነው። ሃሌሉያ። ወንጌል ማለት ይላል ጳውሎስ ከዳዊት ዘር የተወለደ የሞተ ከሞት የተነሳ የእግዚአብሔር ልጅ የሆነ ስለ ኢየሱስ ክርስቶስ ነው። አሜን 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 አሜን። ደስተኞች አይደላችሁም ስለ ክርስቶስ ለመስበክ? ወንጌል ማለት ሃሌሉያ ሰዎች እንኳን በዓለም ላይ ታዋቂ ስለሆኑ ሰዎች ሲናገሩ እጅግ ተስላቸዋል። ይሄ ግን ከአዋቂዎች፣ ከጠቢባን፣ ከሃያላን፣ ከብርቱዎች የሚበልጥ ኢየሱስ የሚያድን ኢየሱስ በሉስ የዓለምን ታሪክ የለወጠ በሞቱ ሕይወት የሰጠ እሱ ተጨንቆ እሱ መከራ ተቀብሎ ለእኛ ግን ሰላም የሰጠ እሱ ወደ ታች ወርዶ እኛን ወደ ላይ ያወጣ ኢየሱስ። እኔ የሚሰብከው ወንጌል ስለ ኢየሱስ ነው ይላል። ሌላ ነገር አይደለም እኛ የምንሰብከው። ዛሬ ብዙዎች ስለ ወንጌል ሳይሆን ስለ ምድራዊ ነገር ይሰብካሉ። ወገኖች ስብከታችንን እንመርምር። በአመት ውስጥ ያለውን ስብከታችንን እንመርምር። ለምንድን ነው የተማርከው? ለምንድን ነው ዛሬ የምትመረቀው? ጌታ ይፈልጋል ስለ እሱ እንድትሰብክ። ስለ ስጋዊ ነገር፣ ስለ ምድራዊ ነገር፣ ስለ ዓለማዊ ነገር እንድትሰብክ ሳይሆን ስለ ኢየሱስ እንድትሰብክ። አሜን። ይሄ ነው የጳውሎስ መረዳት። ሃሌሉያ። እኔ ይላል ጳውሎስ ሲናገር በፊልጵሶስ መጽሐፍ ላይ እኔ ከዕብራዊም ዕብራዊ ነኝ፣ ከቢንያም ነገድ ነኝ። ስለ ጽድቅ ብትጠይቁኝ ያለ ነቀፋ ነበርኩኝ። ስለ አክራሪነት ብትጠይቁኝ ቤተ ክርስቲያን አሳዳጅ ነበርኩኝ። ነገር ግን ይሄ ሁሉ ለእኔ እንደማይጠቅም ረብ የሆነውን ነገር ሁሉ ወደኋላ ጥዬ ኢየሱስን አውቀው ዘንድ ሃሌሉያ በሞቱ እንኳን እመስለው ዘንድ እመኛለሁ። ሃሌሉያ ክብር ለኢየሱስ ይሁን። የጳውሎስ ወንጌል ኢየሱስ ነው። ያንተ ወንጌል ምንድን ነው? የኔ ወንጌል ምንድን ነው? ምንድን ነው የኛ ወንጌል? ኢየሱስ ወሉስ እኛ ስለ ምድራዊ ነገር ጉዳይ የለንም። የተለየ ነው ስለ ወንጌል ነው። የምንሰብከው ወንጌል ደግሞ ኢየሱስ ነው። አሜን። ኢየሱስ ወሉስ ይሄንን ኢየሱስን ይዛችሁ ስትወጡ ጫካው፣ ጨለማው፣ ተራራው ቤጋ ይሆናል። ሃሌሉያ ክብር ለኢየሱስ ይሁን። አጋንንት ይወጋል፣ ዲያብሎስ ስራው ይፈርሳል። ያለ ኢየሱስ ዲያብሎስን የሚመታ የለም። ያለ ኢየሱስ የዲያብሎስን ስራ የሚያፈርስ የለም። ይሄ ወንጌል ዛሬ በእኛ እጅ አለ። ሃሌሉያ እድለኞች ናችሁ ይህንን ወንጌል ለመስበክ። ይህንን ዝነኛውን ኢየሱስ፣ አስደናቂውን ኢየሱስ፣ አዳኙን ኢየሱስ ስለምንሰብክ ደስ ይበላል። ደስ ይበላችሁ። ደስ ይበላችሁ። ደስ ይበላችሁ። ደስ ይበላችሁ። ሃሌሉያ ኢየሱስ። እኔ ደስ ይለኛል። ይሄን
ይህንን ኢየሱስን ስለምንሰብከው ኢየሱስን ስለምንሰብክ ሃሌሉያ እንዴ አይደለም ለምንሰብከው ብርጭቆ አይደለም ለምንሰብከው ዳስ አይደለም ለምንሰብከው የሰዎችን ዝና አይደለም ለምንሰብከው ኢየሱስን የሚሰብከው ስለ ኢየሱስ ነው ስለዚህ እኔ አልፈራ እኔ አልፈራ አሁን ሶስተኛ አልፈራም ያለበትን ነገር ልንገራችሁ ሶስተኛው አልፈራም ያለው ነገር ምንድነው እኔ ወንጌል ለመስበክ ተዘጋጅቻለሁ መዘጋጀቱ ቁጥር 15 ላይ እንደዚህ ይላል እንደውም ከቁጥር 13 ጀምሮ ወንድሞች ሆይ በሌሎች አይዛብ ደግሞ እንደሆነ በእናንተ ፍሬ አገንዘን ብዙ ጊዜ ወደ እናንተ ሊመጣ እንዳሰበው እስካሁን ግን እንደ ተከለከልኩ ታውቁ ዘንድ እወዳለሁ ለግሪክ ሰዎችና ላልተማሩ ለጥበበኞች ለማያስተውሉ ኢዳ አለብኝ ስለዚህ በሚቻለኝ መጠን በሮሜ ላላችሁ ለእናንተ ደግሞ ወንጌል ልሰብ ምንኛለሁ ተዘጋጅቻለሁ ምን ሆኛለሁ እስቲ ተዘጋጅቻለሁ እንትሩ አሜን I am ready to preach the gospel all time በሁኔታዎች አይደለም በአንዳንድ ጊዜ አይደለም ሁል ጊዜ እናንተን ለመስበክ በአይዛብ ዘንድ እንደሰበክ የሮሜ መጽሐፍ ውስጥ አንድ የተጻፈ ነገር አለ ምንድነው ብትሉ ጳውሎስ እኔ የምሰብከው ሰዎች በሚሰብኩበት ሰዎች በተሰበኩበት ቦታ ሳይሆን ሰዎች ባልተሰበኩበት ወንጌል ባልደረሰበት እዛ ለመስበክ ምን ሆኛለሁ ተዘጋጅቻለሁ ለማን ለግሪኮች ተዘጋጅቻለሁ ግሪኮች እኮ የተማሩ ሰዎች ናቸው በወቅቱ ጠቢባን ነን አዋቂዎች ነን እኛ ከኛ በላይ ማንም የለም ለምንስ ለናንተም ለመስበክ አብሬዲ ዛሬ የተማራችሁት ይህ ኮሌጅ እናንተ ለዚህ እንድትዘጋጁ ነው ያስተማራችሁ ስቶቻችሁ ተዘጋጅታችሁ ጌታ ኢየሱስ ተምራችሁ ብቻ አውቃችሁ ብቻ እንድትቀመጡ ሳይሆን እንድትዘጋጁ ነው እኔ ዝግጁ ነኝ በየትኛውም ስፍራ ስለ ኢየሱስ ለመናገር ስለ ኢየሱስ ለመስበክ ስለ ኢየሱስ ለማወጅ ሬዲ ናችሁ አይ አም ኢገር ይላል እንደውም በሌላ እንግሊዝኛ ቦታ አይ አም ኢገር ወንጌል ለመስበክ እጅግ ተዘጋጅቻለሁ እንደው ብቃት አለኝ ይላል ሌላ ቦታ ላይ ብቃት አለኝ ለመስበክ ብቃት አለኝ ምንም የሚያሳፍረኝ ነገር ስለ ወንጌል ወደ ኋላ የሚያስብለኝ ነገር የለም ተዘጋጅቻለሁ ዛሬ ወንጌል የተዘጋጀ ሰው ይፈልጋል ይሁን መጽሐፍ ቅዱስን ከተኛይበት ቦታ እንዲ አርገ አውጥተ የምሰብከው ሳይሆን በመረዳትና በእውቀት የምንሰብከው ወንጌል ነው ሃሌሉያ ስለዚህ ተዘጋጅ ተዘጋጅ በአካባቢ ብቻ ሳይሆን ከአካባቢ አልፎ ከኢየሩሳሌም አልፎ በጌታ በኢየሱስም ከኢየሩሳሌም ያውጣል አሜን ተውነት እኔ አሁን ይሄን ቃል ሳነበው በጣም ነው ያሰብኩት ስለ ራሴ አንድ ቦታ ላይ ተቀብረን ነው ያለነው በጌታ በኢየሱስም ከዛሬ ጀምሮ የእግዚአብሔር ልጅ ትበትናችሁ አሜን አልተስማማችሁ አትስማሙም በጌታ በኢየሱስ ስም
እንደዚህ ናቸው አለ። አሜን። የእግዚአብሔር እጅ መጣችና በኢየሩሳሌም አንወጣም ብለው ተማሙቀው ያሉ የእግዚአብሔር እጅ መጣ በተራቸው። አንድ ሰው እንደዚህ ብሏል፣ ሐዋርያ ሥራ ምዕራፍ 1 ቁጥር 8ን ካልሰበከው ሐዋርያ ሥራ ምዕራፍ 8 አንድ ይመጣል ብሏል። ስምንት አንድ ይምጣብን፣ እንበተን። ወንጌል ወዳልደረሰበት ብቻ በሄድንበት ስፍራ እሳት ለመለኮስ። ስለዚህ ዛሬ እግዚአብሔር እንደዚህ ይላቸዋል፣ ተዘጋጅተዋል ወይ? ከቦታ ላነሳህ ነው። ይሄ መልእክት ነው። በጌታ በኢየሱስ ስም ከዛሬ ጀምሮ የሚነሱ ሰዎች አሉ። የመጨረሻው ሀሳብ ጳውሎስ ተዘጋጅቻለሁ ያለው የእግዚአብሔር ኃይል ለማዳን ነው። ሃሌሉያ! የእግዚአብሔር ኃይል ለምንድን ነው? ለማዳን ነው። ወሉ እስቲ የእግዚአብሔር ኃይል ለምንድን ነው? የእግዚአብሔር ኃይል ለምንድን ነው? ለማዳን ነው። የሚያድን ወንጌል ነው። አንተ በምትሰብከው ወንጌል ውስጥ ኃይል አለ። የኃይል ማናኝ ነው ብትል የእግዚአብሔር ኃይል ነው። ያ የእግዚአብሔር ኃይል አንተን ይጠብቃል፣ አንተን ያድናል፣ ሌሎችንም ደግሞ በአንተ ሆኖ ያድናል። እስቲ ከኔ ጋር የእግዚአብሔር ኃይል አለ በለው። እስቲ በወንጌል ሰዎች ላይ አንድ የተለየ ኃይል አለ። ያ ኃይል ምንድን ነው ብትሉ የእግዚአብሔር ኃይል ነው፣ የመንፈስ ቅዱስ ኃይል ነው። ክብር ለኢየሱስ ይሁን። ስለዚህ አንድ ኃይል ስላለ ይሄ ኃይል ደግሞ በየትኛውም ስፍራ የሚያድን የሚሰራ ስለሆነ እኔ በወንጌል ምን አልሆንም፣ አላፍርም። እስቲ አንድ ኃይል አለ በሉ። እስቲ እግዚአብሔር ኃይል ነው በሉ። እስቲ ስለዚህ አላፍርም በሉ። እስቲ ወንጌልን ለመስበክ አትፈሩ። ለምን? ስለተለየን። ለምን? መረዳቱ ስላለን። ለምን? ስለተዘጋጀ። ለምን? የእግዚአብሔር ኃይል ምን ስለሆነ? የሚያድን ስለሆነ እንጸልያለን። ሃሌሉያ ሃሌሉያ ሃሌሉያ። ጸልይላቸዋል። አጭር ደቂቃ ጸልያል። መንፈስ ቅዱስ በእነሱ ላይ በመጣ ጊዜ ኃይልን ምን አደረጉ? ተቀበሉላል። ስትመረቁም ኃይልን ትቀበላል። በጌታ በኢየሱስም ኃይል ይምጣብህ፣ ኃይል ይምጣብህ፣ እሳት ይምጣብህ፣ እሳት ይምጣብህ፣ ኃይል ይምጣብህ። የወንጌል እሳት፣ የወንጌል እሳት፣ የወንጌል እሳት፣ የወንጌል እሳት። ማክራባ ሌላ ኖራባ ዲያናባስ የወንጌል እሳት፣ የወንጌል እሳት፣ የወንጌል እሳት የማያስቀምጥ እሳት፣ የሚያነቃቃ እሳት።